كبراننا كبرات بكدميا يا كبرو سلام تاچنن انا كربالن يه كايتوبيا أرثوذكس تهادو بيتا كريستيان تلفزيون يتزجاج يمي كربلاچيو زينا بيتا كريستيان نو زيناوچون يمرراو كنانتا غار يمي كويو سهلو ادماسو نين ابراچو اندي توهنو با كبروت انغاب بزالن የእቴጌ ጣይቱ 106ኛ ዓመት የረፍት መታሰቢያ በዓል በርስ አድባራት እንጦጦ መንበረ ጻይ ቤተክርስቲያን ተከበረ መምህር ጌታቸው በቀለ ዝርዝር አለው ብርሃን ዘኢትዮጵያ በሚል ቅጽል ስም የሚታወቁት እቴጌ ጣይቱ የእቴጌ ጣይቱ ቡጡል ባለ ረፍት በየዓመቱ የካቲት 4 ቀን በርስ አድባራት እንጦጦ መንበረ ጻይ ቅድስት ማርያም ቤተክርስቲያን ይከበራል የሙዚየሙ ሐላፊ ሊቀስዩማን ጥበቡ ዳኘ እንደተናገሩት እቴጌ ጣይቱ ለሀገራቸውና ለቤተክርስቲያን ያበረከቱት አስተዋጽኦ ከፍተኛ መሆኑን ጠቅሰው በተለይ በአድዋ ጦርነት በቆራጥነት በፈጸሙት ጥበብ የተሞላበት ተጋድሎ በኢትዮጵያ ታሪክ ባህሪያነት ሲጠቀሱ የሚኖሩ ናቸው ብለዋል ዛሬ የምናከብረው በዓል አጼ ምኒልክ 110ኛ በዓል የረፍታቸው መታሰቢያ ነው እቴጌ ጣይቱ ደግሞ የካቲት 4 1910 ነው የሞቱት ዛሬ እቴጌ ጣይቱ 106ኛ ዓመት በዓል ነው እንግዲህ በእውነት ለሀገርና ለክርስቲያን የሰሩት አስተዋጽኦ ትልቅ በመሆኑ አጼ ምኒልክና እቴጌ ጣይቱ ከረፍታቸው ቀን ጀምራ ቅዱስ ቤተክርስቲያን እያሰበቻቸው ነው ያለው በተለይ በቃ ሁለቱን 113ቱም ያው የአጼ ምኒልክ 1906 የሞቱበትን ታከብራለች በይበልጥ ደግሞ የሁለቱንም በዓል አንድ ላይ አድርጋ የካቲት 4 ቀን በዛሬው ዕለት ትልቅ በዓል ተደርጓል ከትናንትና ከዋዜማ ጀምሮ ያው እንግዲህ በሌሊት በማህሌት በሰዓታት በቅዳሴና ጧት ደግሞ በአውደ ምሕረቱ ላይ ትልቅ ክብረ በዓል ተደርጎ እንደ አንድ ክብረ በዓል የሚታይ ነው አባ ቤተክርስቲያን እንግዲህ እንደ አንድ ክብረ በዓል ጋር በዓላቸውን ታከብራለች እንግዲህ ለቤተክርስቲያን ለሀገር የሰጡት ውለታ በጣም ከፍተኛና ትልቅ ነው እንግዲህ ያድዋ ዘመቻ ከእንጦጦ ነው የተጀመረው አጼ ምኒልክ ቤተ መንግስታቸውና ቤተክርስቲያኑን አንድነት ሲመሩ ነበር እና ባደ ያድዋ ዘመቻ የውጭ ሀገር ስምምነት የፈረሰበት ያድዋ ዘመቻ ከተጀመረው ከእንጦጦ ነው እና በጣም እንግዲህ ዛሬ በጣም በደመቀና በደመቀ ስነ ስርዓት እየተከበረ ነው አሁን ድረስ ያከበረ ነው ባላቸው እንግዲህ ጸበል ጸዲቅ አዘጋጅተው ቤተክርስቲያኗ ምእመናን ነዳያን በተገኙበት በዓላቸው በሰፊው በመከበር ላይ ይገኛል እና አሁን በዓሉ በደመቀ ሁኔታ ይሄንን በመሰለ ነው እና በየዓመቱ እንግዲህ እቴጌ ጣይቱም ያው ልጅ ስላልነበራቸው ማን ነበሩ እና ወደፊት ቁርባንሽን የሚያስቆርብልሽ ማን ነው ተብለው ይጠየቁ ነበር አይ ማን ልጆቼ ርስ አድባራትን ጦጦ መንበረ ጻይ ማርያም ቤተክርስቲያን ይሉ ነበር በዛ መሰረቱ እንግዲህ አባቶች እንግዲህ በእውነት በትልቅ ስነ ስርዓት ያው እንደ አንድ ክብረ በዓል ተቆጥሮ ባላቸው እየተከበረ ነው ከማታ ከአራት ሰዓት ጀምሮ ማህሌቱን በመቆም ቅዳሴውን ሰዓታቱንና እንትኑን ተዘጋጅቶ በዚህ በዓል እየተከበረ ይገኛል ማለት ነው እቴጌ ጣይቱ ቡጡል በደብረታቦር ከተማ ከአባታቸው ከደጃዝማች ቡጡል ኃይለ ማርያምና ከእናታቸው ከወይዘሮ ዮብዳር ነሐሴ 12 ቀን 1882 ዓ.ም ተወለዱ እድሜያቸው ለትምህርት ሲደርስ ከፊደል እስከ ዳዊት በደብረታቦር ኢየሱስ በመቀጠልም በደቡብ ጎንደር በማህደረ ማርያም ትርጓሜ መጻሕፍትን ተምረዋል ሚያዝያ 27 ቀን 1875 ዓ.ም ተመረተ ከዳግማዊ አጼ ምኒልክ ጋር ባንኮበር መድኃኔዓለም ቤተክርስቲያን በግብጻዊ ጳጳስ በአቡነ ማቴዎስ አማካይነት ጋብቻቸውን በስርዓተ ቤተክርስቲያን ፈጽመዋል በ1870 ዓ.ም ተመረተ አጼ ምኒልክ ወደ እንጦጦ በመምጣት የርስ አድባራት እንጦጦ መንበረ ጻይ ቅድስት ማርያም ቤተክርስቲያን የመሰረቱ ሲሆን በዚሁ ታላቅ ደብር ግምት 25 ቀን በ1882 ዓ.ም ተመረተ አጼ ምኒልክ ንጉሰ ነገስት ዘኢትዮጵያ ተብለው እቴጌ ጣይቱም ብርሃን ዘኢትዮጵያ ተብለው በግብጻዊ በአቡነ ማቴዎስ ስርዓተ ንግስናቸውን ፈጽመዋል እቴጌ ጣይቱ ባደረባቸው ህመም ምክንያት የካቲት 4 ቀን በ1910 ዓ.ም ተመረተ ከዚህ ዓለም በሞት ተለይተው በርስ አድባራት እንጦጦ መንበረ ጻይ ቅድስት ማርያም ቤተክርስቲያን ዛሬ ሸራቤት ተብሎ በሚጠራ ቦታ የቀብራቸው ስነ ስርዓት መፈጸሙን ሊቀስዩማን ያስረዳሉ በኋላም ንግስት ዘውዲቱ የታካ ነገስት ባታ ማርያም ቤተክርስቲያን ካሰሩ በኋላ በ1920 ዓ.ም ተመረተ ከእንጦጦ ማርያም ቤተክርስቲያን እቴጌ ጣይቱ ከተቀበሩበት ቦታ በማፍለስ ታካ ነገስት ባታ ማርያም ቤተክርስቲያን የአጼ ምኒልክና የእቴጌ ጣይቱ በተዘጋጀ መካነ መቃብር በክብር አሳርፈዋል
رسار بارات انتوتو من برزاي قدست ماري بيتا كريستيان تهيجي تايتو لها غراتشن النا لبيتا كريستيان يسارو تنتلق استواتو بماسب كارفو بطل الجمروس كزاري درس فتاحتاچون يفتو متاسباتشون تسابل صريق يادرغو بماسب بمهليت بساعتاتنا بكرداسي بمكم تسالو تفتاحتاچون سياستوغا قلو لأند متو سدست عمت مدرساتشون ديك اسيومان ياسرد دالو بيتا كريستيان ይሄ የጥንታዊ ታሪካዊ ሙዚየም ሰርታ አለ ያጽይ ምንልክና እቴጌ ጣይቱ ታላቅ ሙዚየም ታሪኮቻቸውን ቅርሶቻቸውን ለዚህ ትውልድ ነው አስተላልፈው ያሉት ትውልዱ በእውነት በትልቅ ደረጃ ማክበር አለበት እነዚህ እንግዲህ ያድዋው ዘመቻ ጉዞ የተጀመረበት የውጫሌው ስምምነት የተጀመረበት በዚህ በእንጦጦ ነውና እንጦጦ እንግዲህ ቤተክርስቲያኗና ቤተ መንግስቱን አንድ አድርገው ይመሩ ነበር ና እነዚህ ጥንታዊ ቅርሶቻችን ሁሉ ዛሬ በሙዚየሙ ምናየው ታሪካዊ ቅርሶች በእውነት በነሱ አማካይነት እነሱ ተተውልን ሄዱ የነበሩት አባቶቻችን ደግሞ ተጠብቀው ለዛሬ አድርሰውልና ለኛ ደግሞ በዚሁ ማስቀጠል አለብን አንደኛ ጥንታዊ ቅርሶች ወጥተው ነው የሚታይተው ነው በዓሉን ስናከብር የነሱ የሚጠቀሙባቸውን ቅርሶች በሙሉ ወጥተው ለጎብኝም ጭምር ክፍት አድርገን ጎብኝም እየጎበኘው ነው የሚገኘው በተጨማሪ እነዚህ በዓላቶች እንግዲህ እንደ አንድ ቤተክርስቲያን ቆጥራ ቤተክርስቲያኗ ያከበረችላቸው ነው ያለችውና በዚህ መሰረት ወደፊትም እነዚህ ጥንታዊ ቅርሶች ተጠብቀው ለትውልድ እንዲተላለፉ ቢደረግ እና ህዝቡም እናውቀው በዓሉ በደመቀ ሁኔታ በአማረ መልክ እንዲሁን ስለምናከብር ይሄን እንድታወቅልን በዚህ አጋጣሚ ጥሪና አቀርባለሁ ሌላው እንግዲህ ቤተ መንግስቱ ባለፈውም ተነጋግረናል እጥምንክነ ተጌጣይቱ ቤተ መንግስቱ አሁን በመፍረስ ላይ ነው በተለይ የዋናው አጼ ምኒልክና እቴጌ ጣይቱ መኝታ ክፍል የነበረ ይሄንንም ታሪክ ወዳዱ ደግሞ በዚህ አጋጣሚ ብርሶቻችንን ጠብቀን ለትውልድ እናስተላልፍ ሁሉም ማላፊነት እንዲወጣ በዚህ አጋጣሚ ጥሪና አቀርባለሁ በስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ለሁለት ተከታታይ ቀናት ሲካሄድ የቆየው የአዲስ አበባ ገዳማትና አድባራት የስብከተ ወንጌል ኃላፊዎች ስልጠና ተጠናቀቀ። መምህር መዝገቡ ጌታቸው ተጨማሪ አለው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ በአዲስ አበባ ሀገረ ስብከት ስር ለሚገኙ አድባራትና ገዳማት የስብከተ ወንጌል ክፍል ኃላፊዎች ባዘጋጀው ስልጠና ላይ እቅበት እምነትን እነማን እንዴት ይተግብሩት ዕውቀትን ዘመኑን በዋጀ መልኩ ማሳደግ ስብከተ ወንጌል ሚዲያን እንዴት ተጠቀምበት ስነ ምግባርና ሐዋርያዊ ተልእኮ እና በሌሎች ርዕሰ ጉዳዮች ላይ በተለያዩ ምሁራን ሰፋ ያለ ግንዛቤን የሚያስጨብጥ ስልጠና ተሰጥቶ ስልጠናው በተጠናቀቀበት ዕለትም ሰፋ ያለ ውይይት ተደርጎ ነበር። በስልጠናው ወቅት ብፁዕ አቡነ ማርቆስ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳስ ሰባካያነ ወንጌል ራሳቸውን እንዴት አድርገው ዘመኑን ዋጅተውና ቀድሞ መዘጋጀት እንዳለባቸው እንዲህ ብለዋል። ማህበር ቀለም ነገ ባል ካለ ካዚማው በፊት ባዚማው ቀለሙን የሚባለው አው መምሩ የኔታ ይቃኛሉ ከዚያ በኋላ ደግሞ ተማሪው ማህበር ቀለሙን ለነገ ማለት ነው ለነገ እና ያ ጥሩ ይሆናል መጓተት አይኖርም ቀለሙ ባንት መስመር ይሄዳል እግዚአብሔር እንደሚወደው በተሰራው ስርዓት ይጫን ማገልገል መገልገል ይቻላልና ስብከተ ወንጌልማ የግድ ነው የግድ ነው ጊዜውን ዋጅቶ ካልሆነ በጣም አስቸጋሪ በትናንቱ ቀነቱ አቀየከሙ ወይም ደግሞ ቆሙ ቀኔታ ከሙ አቀየከሙ የሚል ነው እንግዲህ ያው ገርልና ሃይማኖት ነው ይሄ አው ገርልና ሃይማኖት ነው ወልበስ ወልታ እግዚአብሔር ከፍ ብሎ በዚህ ለኤፌሶን ምእመናን ሰሪያ አብየት ካስተማረ በኋላ ልጆች ወላጆች እንዲያከብሩ ወላጆችም ደግሞ ልጆችን በአግባብ ቀጥተው ሰርተው እንዲያሳድጉ ቤተሰቦችንም በስርዓት እንዲዙ ከተናገረ በኋላ እንከሰጸ ነው በእግዚአብሔር ወበጸና ኃይሉ እንዲህ ከሆነ በእግዚአብሔርና በክህሎቱ ጽኑ በካህሊነቱ
برتات سنتاچو نوروي لنا لبسول تا اغزابير اغزابيرن غاشا لبسو بزتكلو تقاوموتو لمناجن تا شيطان شيطانن اشكلاو شيطان ياتمدوم ودمدون لمقاوم لبسول تا اغزابير لا جيزيون مواجهتنا متاتقنا يا شوهن ويهونغدي لك مداني ستوش دعون سوناتاچون አይደለም مدانيتون ستوتوت تابليتوم يعرفበት በሽታውላይን በሽታውል እንጂ ሰውየውን ቀነኛውን አካል አይደለም ስብከትም እንደዚህ ያከፉም እናስብበት ላይ ሲያርፍ ምን እናድርግ ከዚያ በኋላ ነው ያካል ተመጣ ምንም ያው እንዳለ ነው ማለት ነው ክቡር መልአከ ሰላም ዶክተር አባ ቃለ ጽድቅ ሙልጌታ የስብከት ወንጌልና ሐዋርያት ልኮምሪያ ሐላፊም በስልጣናው ላይ የሚቀርቡት ረሰ ጉዳዮች አጠቃላይ ዝስታቸው ምን እንደማይመስል እንዲህ ሲሉ ተናገሩ። ዘመኑን የዋጀ የስብከት ወንጌል ተደራሽነት ችግሮችና መፍትሄዎች ምንድናቸው? ትናንትም አንስተናቸዋል ሁሉ ያጋጠሙን ችግሮችን ወይንም ደግሞ ስብከተ ወንጌልን ተደራሽ ለማድረግ እንቅፋት የሆኑብን ነገሮች ሁሉ እንነጋገራለን ማለት አይደለም። ነገር ግን ዋና ዋናዎች እንቅፋቶቹና መፍትሄዎቻቸው ምን ሊሆኑ ይችላሉ የሚለው ነው የምንመለከተው። ይዘቱ ይሄንን ይመስላል። ምናልባት በዚህ ውስጥ 3 ነገሮች አሉ እመጣበታለሁኝ። ዋና ችግሮች የሚታዩበትና መፍትሄም ልናመጣበት የምንችለው ብዬ አስብኩኝ። አንዱ ማቅራዊ ተሰስር ነው። በሱ ውስጥ ምን ያቸው ነገሮች አሉ? ሁለተኛው ደግሞ በጀት ነው። በሱ ውስጥ ምን ያቸው ነገሮች አሉ? ሶስተኛው የሰው ኃይል ሲሆን የሰውን ኃይል ግን በርግጥም የሰው ኃይል የምንለው አድሚኒስትሬሽኑን ማናጅመንቱንም ክፍል የምናይበት ሆኖ እንደገና ደግሞ ዕውቀትን መንፈሳዊነትን ያጠቃለለ ሲሆን የቅዱስ ቤተክርስቲያናችን ማዋቀር መጽሐፍ ቅዱሳዊ ብቻ ሳይሆን መለኮታዊ ስምሪትም ያለው ማዋቀር ነው። በእለቱ ሚዲያ ለስብከት ወንጌል እንዴት እንደተቀመበት በሚል ርዕስ ስልጠና ያቀረቡት ክቡር ሊቀ ማእምራን ዶክተር ፋንታውን ሙጬ ይሄን ተናገሩ። እኔ ማቀርበው የሚዲያ ለስብከት ወንጌል መጠናከር የሚኖረውን አስተዋጽኦ በተመለከተ ማቀርበው በሁለት መልኩ አድርጌ ነው። በተቻለ መጠን ጊዜ ለመጠቀም አጠር ለማድረግ ሞክራለሁ። አንደኛው እንዳጠቃላይ ሚዲያ የቤተክርስቲያን በተለይም ደግሞ በምራነ ወንጌል በምን መልኩ ብንጠቀምበት የቤተክርስቲያን አገልግሎት ማሳለጥ ማጠናከር እንችላለን የሚለውን እናይና መጨረሻ ላይ ደግሞ በተለየ መልኩ ኦርቶዶክሳዊ ሚዲያ ምን ቢሆን የተሻለ ነው የሚለውን ለማሳየት ሞክራለሁ። የእግዚአብሔር ቃል በሙላት ይኖርባችሁ በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ። ለመጣባት የሞከርኳት ይቺ በጥበብ ሁሉ እምትለዋ ስለሆነች ለመገሰጽና ለማስተማር በጥበብ መጓዝ ይኖርብናል ለማለት ነው። ጥበብ ከምንላቸው ነገሮች አንዱ ለኔ የተሰጠኝ ርዕስ ሚዲያ ስለሆነ በሚዲያ ብንሄድ መልካም ነው ለማለት ነው። በሸገር ሲቲ ሀገረ ስብከት በለገጣፎ ምስካበ ቅዱሳን አቡነ ኪሮስ ቤተክርስቲያን ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋና የሸገር ሲቲ አህጉረ ስብከት ሊቀ ጳጳስ በተገኙበት ልዩ መንፈሳዊ ጉባኤ ተካሄደ። ዳቆን መስፍን ገብረ ጻድቅ ዝርዝራለሁ። በሸገር ሲቲ ሀገረ ስብከት በለገጣፎ ለገዳዲ ምስካበ ቅዱሳን አቡነ ኪሮስ ቤተክርስቲያን ለ25ኛ ጊዜ የተዘጋጀ ወጣትነት ለቤተክርስቲያን የተሰኘ ታላቅ መንፈሳዊ ጉባኤ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሳዊሮስ የለገጣፎ ለገዳዲና ኩራጅዳ ክፍላተ ከተማ ዋና ስራ አስኪያጅ መልአከ ኃይል አባ አፈወርቅ ዮሐንስ፣ የሁለቱም ክፍላተ ከተማ ዋና ጸሐፊ መጋቤ አእላፍ ስዩም ብዙአዮ፣ የሁለቱም ክፍላተ ከተማ ቤተ ክህነት አድባራት አስተዳዳሪዎች፣ ሊቃውንተ ቤተክርስቲያን አባቶች፣ ወጣቶች፣ ሰንበት ትምህርት ቤት ዘማሪያን፣ ፈረሰኞችና በርካታ ምእመናንና ምእመናት በተገኙበት ሰፊ ጉባኤ የተደረገ ሲሆን
ሲሆን በእለቱም ብፁዕነታቸው ወደ ተዘጋጀው ጉባኤ ሲደርሱ በሊቃውንት አባቶች፣ ዲያቆናት፣ ሰንበት ትምህርት ቤት ዘማሪያን፣ በአካባቢ ተወላጆች፣ ፈረሰኞች፣ ምዕመናንና ምዕመናት ደማቅና ልዩ አቀባበል ተደርጎላቸዋል። ብፁዕነታቸው ጉባኤውን በጸሎትና ቡራኬ ከጀመሩ በኋላ የደብሩ ሊቃውንተ ቤተክርስቲያን አባቶች ለብፁዕነታቸው የእንኳን ደህና መጣችሁ የአቀባበል ወረብ አቅርበዋል። በመቀጠልም የደብሩ ሰንበት ትምህርት ቤት ዘማሪያን ዝማሬ አቅርበዋል። ብፁዕነታቸው መምጣታቸውን ተከትሎ የቅኔ መርሐ ግብርም ተደርገዋል። የለገጣፎ ለገዳዲና ኩራጅዳ ክፍላተ ከተማ ቤተ ክህነት አድባራትና ገዳማት አስተዳዳሪዎች ለብፁዕነታቸው የእንኳን ደህና መጡ መልካም ምኞታቸውን ገልጸዋል። በዕለቱ አቃቤ ሃይማኖት መምህር ኃይለ ሚካኤል ታደሰ ትምህርተ ወንጌል ሰጥተዋል። በመርሐ ግብሩ ላይ የተገኙት የሁለቱም ክፍላተ ከተማ አስተዳደር አቶ ጫላ አደሬና የጸጥታ ዘርፍ ኃላፊ የእንኳን ደህና መጡ መልእክት ያስተላለፉ ሲሆን ብፁዕነታቸው ወደ እኛ በመምጣታቸው ደስታችን ወደር የለውም ብለዋል። የለገጣፎ ለገዳዲና ኩራጅዳ ክፍላተ ከተማ ዋና ስራ አስኪያጅ መልአከ ኃይል ቆሞስ አባ አፈወርቅ ዮሐንስ በበኩላቸው ይህ ጉባኤ ለ25ኛ ጊዜ የተዘጋጀ መሆኑን ገልጸው ለብፁዕነታቸው የእንኳን ደህና መጡ መልእክት አስተላልፈዋል። አባታችን ይህንን ጉባኤ የእርሶ መሪ ቃልን ተቀብለው የደብር አስተዳዳሪዎች፣ የሰንበት ትምህርት ቤት ኃላፊዎች፣ ወጣቶች፣ እንዲሁም ካህናት፣ መላው የሁለቱ ክፍለ ከተማ ምዕመናን የእርሶን ቃል አክብረው እንዲሁም እኛ በታናሽነት ስናዛቸው እምቢ ሳይሉ ብፁዕነቶ አባትነቶን ወደው እርሶ ወደዚህ መምጣቶን ፈቅደው ከእርሶ ጋር ለመስራት ላሳዩት እንዲሁም ይሄ ጉባኤ ይዘጋጅ ስንል ፈቃደኛ ሆኖ ይሄ ጉባኤ እዚህ አይደለም የሚቆመው። በየወሩ ሁሉ አድባራት የእርሶን ራዕይ ለማሳካት ወደ ክፍለ ከተማው ለገጣፎ፣ ለገዳዲና ኩራጅዳ ክፍለ ከተሞች እዚህ ህዝቦትን ሊባርኩ ልጆቹን ሊያዩ ምስጋናችንን እናቀርባለን። ለጉባኤው መሳካት ብርቱ ጥረት ላደረጉ ሰዎች የስጦታና የምስጋና የምስክር ወረቀት ተሰጥቷቸዋል። ብፁዕነታቸው ጉባኤው በየጊዜም እንዲካሄድ ላደረጉት ከፍተኛ አስተዋጽኦ በመደሰታቸው የሁለቱም ክፍላተ ከተማ ሰራተኞች፣ በስብከተ ወንጌል የተዋቀሩ ኮሚቴዎችና መላው የለገጣፎ ለገዳዲና ኩራጅዳ ክፍላተ ከተማ ህዝበ ክርስቲያን ለብፁዕነታቸው ያላቸውን ታላቅ ፍቅርና አክብሮት የሚገልጽና የአካባቢውን ባህልና እሴት መሰረት ባደረገ መልኩ የቡልኮ ወይም ጋቢ፣ የወኮ ወይም ቦኩ፣ አላንጌ ጋቸና ወይም ጋሻና ፈረስ በስጦታ መልክ አበርክቶላቸዋል። የደብሩ ሰበካ ጉባኤም በተመሳሳይ ለብፁዕነታቸው ያላቸውን ፍቅር ለመግለጽ በትረ ሙሴና የብር መስቀል በዋና ስራ አስኪያጅ አማካኝነት ሸልሟቸዋል። የደቡብ ምዕራብ ሸዋና የሸገር ሲቲ አህጉረ ስብከት ሊቀ ጳጳስ እና የምስካየ ኅዙናን ገዳም የበላይ ጠባቂ ሊቀ ጳጳስ ብፁዕ አቡነ ሳዊሮስ በበኩላቸው ለተደረገላቸው ደማቅ አቀባበልና ስጦታ መደሰታቸውን ገልጸው ወንጌል ለሰው ሁሉ አስፈላጊ በመሆኑ ይህ ጉባኤ መዘጋጀት ችለዋል በማለት ተናግረዋል። ያው ወጣትነት ለቤተ ክርስቲያን ብዙ ጊዜ ስናካሂድ ቆይተናል። አሁን ዛሬ አሁን እዚህ ሰሞን እየተደረገ ያለው ለ25ኛ ጊዜ ነው እየተከናወነ ያለው ማለት ነው። እና ብዙ ጊዜ ብዙ ቦታ አድርገናል፣ ግን በዚህ መልኩ የተቀበሉን ደስ ብሏቸው አቀባበል ያደረጉልን ብዙ አላየንም። እና ስለዚህ እጅግ በጣም አመሰግናችኋለሁ። እናንተ ነው ክፍለ ከተማውን የደብረውን እዚሁ ምስካየ ቅዱሳን አቡነ ኪሮስ ቤተ ክርስቲያን ሰበካ ጉባኤ አባላት፣ ወጣት ሰንበት ትምህርት ቤት፣ ካህናት፣ አባቶች፣ ሊቃውንት በጣም እጅግ አመሰግናቸዋለሁ። የአድባራትና የገዳማት አስተዳዳሪዎች፣ የአካባቢው ወጣት ልጆቻችን በጣም በዚህ መልኩ ስለተቀበላችሁን እጅግ አመሰግናለሁ። እግዚአብሔር እድሜ ከጤና ጋር ይስጥልን። እግዚአብሔር አክብርልን። ወንጌል ለመማር ያልተማሩት እንዲማሩ ተብሎ የተዘጋጀ መርሐ ግብር በመሆኑ ተባበር መተጋገዝም ያስፈልገዋልም ብለዋል። ለሰው ልጅ ዋናው ትልቁ ወንጌል ነው። ወንጌል ያወቀ የተማረ ሰው አውቆ እምነቱን ሃይማኖቱን ሲከተል ጥሩ ይሆናልና በሁሉም ቋንቋ መማር ያስፈልጋልና ስለዚህ እኛ አላማችን፣ እቅዳችን ልጆቻችን በውስጥ ያሉትም በውጭ ያሉትም በቋንቋው እንዲማሩ፣ የጠፉት እንዲመለሱ፣ የራቁ እንዲቀርቡ፣ ያሉት ደግሞ ጠንክረው እንዲገኙ፣ ጥሩ አማኝ እንዲሆኑ፣ እምነታቸውን እንዲያውቁ፣ እምነቱ የእኛ ነው የሌላ ሳይሆን የእኛ እምነት ነው ብሎ እንዲከተሉ ለማለት ብለን ነው የምንታገለው እና ስለዚህ አሁንም ሁላችንም በፍላጎት በደስታ ሆናችሁ ጉዳዩን ስለተከታተላችሁ
ስለ አከበራችሁ በጣም እጅግ አመስግነናኛም እናመሰግናለን። ለመራግብሩ መሳካት በሐሳብ በጉልበት እንዲሁም በብር ለተራዱት ምስጋናቸውን አቀርበዋል። ስለዚህ ይሄን ዋናው ትልቁ ወንጌል ነውና ወንጌል ለመማር ያልተማሩት እንዲማሩ ያልተዳረሰ ቦታ እንዲዳረስ ከዚህ እስከ ገጠሪቱ አብያተ ክርስቲያናት ወንጌል እንዲተላለፍ ወገኖቻችን እንዲማሩ ወገኖቻችን እንዳይጠፉ ጠፍቶ እንዳይቀሩ ለማለት በዚህ ምክንያት ነው እንግዲህ ቅስቀሳ ያረግነን ያለነውና ከዚህ በኋላ በዚህ ዙሪያ በጣም አገልግሎቱ የተጠናከረ ይሆናል እና ስለዚህ ትብብር ያስፈልጋል። በዚህ መልኩ እናንተ ጥሩ ትብብር ነው ያረጋችሁት። ስለዚህ መተባበር መተጋገዝ ያስፈልጋል። በደንብ ያልተማሩ እንዲማሩ ወደ ገጠሩ አብያተ ክርስቲያናትም ሄደን እንድናስተምር ሁላችንም ትብብር ማድረግ በዚህ ዙሪያ ነውና ሌላውን ተተን አሁን የፈለግነው ምንድነው መመና ልጆቻችንን ለመሰብሰብ ለመጠበቅ የጠፉትን ለመሰብሰብ በዚህ ምክንያት ለማለት ነውና ብዙ አላ በዛም አሁን ብዙ ቆይተናል። ስለዚህ እጅግ በጣም ደስ ብሎኛል። እግዚአብሔር አክብርልን። በመጨረሻም በብፁዕነታቸው ቃለ ምዕዳንና ቡራኬ የመራግብሩ ፍጻሜ ሆነዋል። ብፁዓን አበው ሊቃነ ጳጳሳት ለብፁዕ አቡነ ፋኑኤል የዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ ወላጅናት የቀብር ስርዓት አሸኛኘት አደረጉላቸው። ተጨማሪ ያለን። ብፁዓን አበው ሊቃነ ጳጳሳት የብፁዕ አቡነ ፋኑኤል የዋሽንግተን ዲሲ ሀገረ ስብከት ሊቀ ጳጳስ ወላጅናት የቀብር ስነ ስርዓት ላይ ተገኝተው አሸኛኘት ያደረጉላቸው ሲሆን በቀብር ስነ ስርዓቱ ላይ ብፁዕ አቡነ ፋኑኤልን ጨምሮ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ እንባቆም በቅድስት ሀገር ኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት ሊቀ ጳጳስ፣ ብፁዕ አቡነ ቀውስጦስ የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጎርጎሪዎስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥንና የምስራቅ አፍሪካ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮስቆሮስ የደቡብና የደቡብ ምስራቅ ትግራይ የራያ ስድስቱ ወረዳዎች አህጉረ ስብከት የማኅበራት ማደራጃ መምሪያ ሊቀ ጳጳስ፣ ብፁዕ አቡነ ኤልያስ የሰሜን ኦሞ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ፣ ብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ እንጦንስ የምዕራብ ሐረርጌና የአፋር አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ በርናባስ የዋግምራ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ፣ የአድባራትና የገዳማት አስተዳዳሪዎች፣ የብፁዕ አቡነ ፋኑኤል ወላጅናት ወስመ ጥምቀታቸው ጽጌ ማርያም ወዳጅ ዘመድ ተገኝተው የካቲት 3 ቀን 2016 ዓ ም በሳሪስ ምዕራፈ ቅዱሳን አቡነ ገብረ መንፈስ ቅዱስ ገዳም በሥርዓተ ቀብራቸው የክብር አሸኛኘት አድርገውላቸዋል። ብፁዕ አቡነ ፋኑኤል እቴቴ እያሉ የሚጠሯቸው ወላጅ እናታቸው ወስመ ጥምቀታቸው ጽጌ ማርያም ብፁዕነታቸውን ጨምሮ የ11 ልጆች እናት መሆናቸውን ገልጸዋል። እቴቴ ጽጌ ማርያም እንዲህ አይነቱን ሽኝት በሕይወተ ሥጋ እያሉ ይመኙት እንደነበር ከአብራካቸው የተከፈሉት ብፁዕ አቡነ ፋኑኤል በሰሜን አሜሪካ የዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ ተናግረዋል። እቴቴ ጽጌ ማርያም በተወለዱ በ93 ዓመታቸው ይህችን ዓለም ተሰናብተዋታል። ልጆች አደራ፣ ድምቅ አድርጋችሁ በልዩ ክብር እንድትሸኙኝ ስለነበረ አንቺ ተነስተሽ አታዩ ምን ያደርግልሻ ስንላት ለምን ነፍሴ ታውቃለች አደራችሁም ብላ ስለነበር የኮቪዱ ጊዜ ቀብር በብዛት መሰብሰብ የማይቻልበት ጊዜ ስለነበረ በከፍተኛ ጭንቀት
ነው ያን ጊዜ ያሳለፍ ነው እግዚአብሔር ደግ ነው ያንን ጊዜ አሻግሮ በሰላሙ ሰዓት በሰብሰብ በምንችልበት ሰዓት እንደዚህ አይነት ክብር ይሄን እድል አባታችን ቅድም እንዳሉት ለማን ይሰጣል እነዚህ ሁሉ ታላላቅ 12 ሊቃነ ጳጳሳት በተገኙበት ቆሞሳቱ ሊቃውንቱ በተገኙበት በዚህ ክብር እናታችንን እንድንሸኝ የፈቀደልን አምላክ ክብር ምስጋና ለሱ ይሁን። ክቡራንና ክቡራት ለዕለቱ የነበሩን ዜናዎቻችን ይህንን ይመስሉ ነበር። ዜናዎቹን እየመራው ከእናንተ ጋር የቆየሁት ሳህሉ አድማሱ ነኝ። አብራችሁን ስለነበራችሁ እናመሰግናለን።